በተለምዶ ሻሻ በመባል የሚታወቀውን ወንጀል ድርጊት ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ተጠርጣሪዎቹ በቁጥጥር ስር ያሉት በለሚኩራ ክፍለ ከተማ ወረዳ 10 ሳሚት ፍየል ቤት አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የሳሚት አካባቢ ፖሊስ ጣቢያ ወንጀል ምርማሪ ዋና ሳጅን ጌታቸው ብራ እንደተናገሩት ተጠርጣሪዎቹ በከተማው በተለያየ ቦታ በሰሌዳ ቁጥር ኮድ 326803 ጦሮ በሆነ ሚኒባስ ታክሲ በመዘወር የትራንስፖርት አገልግሎት የሚሰጡ መስለው የወንጀል ድርጊቱ እንደሚፈጽሙ ገልጸው በዚሁ መንገድ ያኒትን ግለሰብ ሞባይል ስልክ በመስረቅ ለማምለጥ ሲሉ በህብረተሰቡ ትብብር ሊያዙ መቻላቸውን ተናግረዋል። ብዛታቸው 4 የሚሆኑ ተጠርጣሪዎች የመኪና ወረዳ ግቢ ብሎ በመክፈት የግል ተበዳዋል ካስገቡ በኋላ ካንድ ሌላ እዛ ውስጥ ካለጋ ሁከት በማንሳት የተጣሉ በመምሰል የግል ተበዳይን አቅጣጫ በማሳት ዞር ስትል ከሞባይሏ ከቦርሳዋ ውስጥ አንድ ሳምሰንግ ሞባይል የዋጋ ግምቱ 22000 ብር የሚያወጣው ሞባይሉን ወደሷ የመጣል ሁኔታዎች ያሳየ ነበር። ግን የግል ተበዳይ ሰዓቱ የራሷን አማራጭ ወሰደችው። ሰዎች ደርሰው ካስቆሟቸው በኋላ በስርቆት ወንጀል ምርመራ ያጣራ እንገኛለን። ህብረተሰቡ ትራንስፖርት በሚጠቀምበት ጊዜ ተገቢውን ጥንቃቄ በማድረግ ራሱና ንብረቱን ከወንጀል ፈጻሚዎች ሊታደግ ይገባል ሲሉ መርማሪው በመልእክታቸው አሳስበዋል። ቢያንስ የተሳፋሪውን ሁኔታ መኪናው ሲገቡ የቸኮሉ ሰዎችን በዚህ አይነት አግባብ ይጠቃሉ ብለው የሚያስቡትን ሳይኮ ተጫውተው ስለሆነ የሚጭኑት እነዚህን በተሻለ መጠን የማየት የመጠንቀቅ ስራዎች መሰራት አለበት። ከዛ ውጭ ደግሞ ከጉዟችን ውጪ ምንም አይነት ሀሳብ መግባት የለብንም። በተቻለ መጠን ሲወርዱ የያዙትን እቃ ማየት አለባቸው።